ሰላም ሰላም ጤና ስትልኝ ውድ የማይክቴክ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አለን አማን ነኝ ከማይክቴክ። ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲያችን ላይ አንድ ሊስትድ የሆነ ክሪፕቶ ከረንሲ ቶሎ ክሌም ማድረግ የምንችለው ስራ አለ፣ እሱን አሳያችኋለሁ። ከዛ ውጭ ደግሞ ሌላ ያው ምንድነው ጊቭ አዌይ ትናንትና በሰራሁት ቪዲዮ ላይ ከዚህ በፊት የነበረው ስራ ላይ ማለት ነው፣ ይሄ ስራ ላይ ጊቭ አዌይ ሰጣለሁ ብዬ ነበረ። ስለዚህ 10 ቲያሪክስ ለአምስት ሰዎች ለመስጠት ቃል ገብቻለሁ። ስለዚህ አምስት ሰዎች ያው ማን እንደሆናችሁ በኋላ እናያለን። አሁን ግን ያው ወደ ስራችን ንግባ። ወደዛ ከመግባታችን በፊት አሁንም በዚህ ቻናል ሰብስክራይብ ማድረጋችሁ አትርሱ። ማይክቴክ የሚል ቻናል ኢትዮጵያ ውስጥ ናችሁ ብዙ ስራዎችን ለእናንተ ያቀርብላችኋል። ብዙ ኦንላይን ስራዎችን በተለይ ሞር ፎከስ የምናደርግበት እነዚህ ክሪፕቶ ከረንሲ ዲጂታል ከረንሲ የሚባሉት ላይ ሞር ፎከስ ያደረገ፣ ምክንያቱም ጠቃሚ የሆነ ኢንካሞች ስላላቸው ማለት ነው። ስለዚህ በዚህ መሰረት ያው የዛሬ ስራችን ላይ እንጀምራለን። ሰብስክራይብ ማድረጋችሁን አትርሱ። እንዲሁም ቪዲዮ ላይክ በማድረግ መጀመር እንችላለን። አሁን ቀጥታ ወደ ፋንተም ጊቭ አዌይ የሚል ሊንክ አለ ዲስክሪፕሽን ላይ ከታች አስቀምጥላችኋለሁ፣ ኦር ደግሞ ቴሌግራም ቻናል ላይ ገብታችሁ ማየት ትችላላችሁ። ስለዚህ እዛ ሊንክ ላይ ክሊክ አድርገን ስንገባ ፋንተም ጊቭ አዌይ ብሎ ይጀምርና ስለ ቦቱ ያው ምንም አይነት አክሰስ አያደርግም። መሰጃችን ላይ ገብቶ ጀስት ቦት የራሱን ብቻ ነው እዚህ ጋር የሚነካካው። ስታርት ብለን እናስጀምራለን። እዚህ ጋር ያለውን ዲቴሎችን እናያለን። እዚህ ጋር የሚሉትን ያው ሪሲቭ ፑል 750 ፋንተም ወደ 1000 ዶላር አካባቢ የተዘጋጃለ ሪዋርዶች ማለት ነው። ኤፍቲኤም ማለት ያው ፋንተም ሊስት ኢን ባይናንስ ኤንድ ሜኒ ሞር። ባይናንስ ላይም ሌላ ቦታዎች ላይ እንዲሁም እዚያውን ትረስት ዋሌት ላይም ቼክ እያደረኩት ነበረ። አንድ ፋንተም ወደ 82 ብር አካባቢ ነው፣ እንደምታዩት 82 ብር አካባቢ ነው በኢትዮጵያ። ስለዚህ ምን ያህል እንደሚሰጠን እናያለን። ፐር ሪፈር 0.001 ፋንተም እናገኛለን፣ አንድ ሰው ሪፈር ስታደርጉ ማለት ነው። ከዛ በኋላ ዊነሮች ለሁሉም ይሰጣል። ሬቱ 5 ስታር ነው። ዲስትሪቢሽን ደግሞ ኢንስታንት ነው፣ ማለትም ያው 12 ሰዓት ውስጥ ባልሞላ ጊዜ ከ9 እስከ 10 ባለው ሰዓት ላይ እንልክላቸዋለን የሚሉ ከዛ ፊትም ሊሆን ይችላል። ስለዚህ ሁሉንም ኮምፕሊት ላደረገ ሰው ይሰጠዋል ጊቨወይ። ስለዚህ ምንድነው ኮምፕሊት ማድረግ የሚጠብቅባችሁ? ጀስት እዚህ ጋር ያሉትን 5 የቴሌግራም ቻናሎችን ጆይን ማድረግ ነው። ላይ ክሊክ እያደረግን ጆይን ማድረግ ነው። ናቲንግ ቱ ሉዝ ጋይስ፣ ምንም ሉዝ የምናደርገው ነገር የለም። ስለዚህ ሁሉንም እየገባችሁ እንደዚህ እንደምታዩት እኔ ሁሉንም ጆይን አድርጌያለሁ። እናንተም እየገባችሁ ሁሉም ጆይን ታደርጉና ከፈለጋችሁ ሚት ማድረግ ትችላለህ። ከዛ በኋላ ሁሉም ጆይን ካደረጋችሁ ጆይን እንደምትለው በተንችን ክሊክ እናደርግና ጆይን እናደርጋለን። ከዛ ናው ክሊክ ኦን ሰሚት ዲቴልስ የሚል አለ እዚህ ጋር ይመጣላችኋል። ሰሚት ዲቴልስ የሚል ይመጣል። ሰሚት ዲቴልስ ክሊክ ታደርጉታላችሁ። ከዛ የትዊተር አንድ ትዊተር ደግሞ ገብተን ፎሎ የምናደርገውን ያመጣልናል። እንደዚህ ክሊክ አድርገን ወደ ትዊተራቸው ይወስደናል። ከዛ ፎሎ እናደርጋቸዋለን ማለት ነው። ሪትዊትም ላይክም ማድረግ ይቻላል። ጀስት ፎሎ ካደረጋችሁት በቂ ነው ብዬ ነው የማስበው። ከዛ በኋላ እንደዛ ካደረግን በኋላ እንመጣና እዚህ ጋር የትዊተር ዩዘር ኔማችሁን አስቀምጡ ይላል። ትዊተር ዩዘር ኔማችሁን ታስቀምጣላችሁ። አለቀ፣ ጨረስን። ከዛ በኋላ የሰሚት ዩር ፋንተም ኤፍቲኤም የሚባለው አድሬስ ይሄንን ማለት ነው፣ የዚህን ሪሲቭ ብለን እናመጣለን። መጀመሪያ ፋንተም ከሌላችሁ እዚህ ውስጥ እዚህ ጋር ከላይ ሰርች እንመጣና ፋንተም ብለን ሰርች እናደርጋለን። እንደዚህ ጀስት ሲምፕል ነው። ፋንተም ቶከን የሚል አለ፣ ፋንተም እዚህ ጋር ሌላ ነገር አለ። ጀስት ይሄ መጀመሪያ ይመጣላችሁ ኤፍቲኤም፣ ፋንተም ኤፍቲኤም የሚለው ላይ ላይ ክሊክ ስታደርጉት ኮይን ነው፣ ማለትም ብሎክቼን ሰርቪስ የሚሰጥ ኔትወርክ ነው ራሱ የቻለ። ስለዚህ የዚህን ሪሲቭ እናደርጋለን። እንደዚህ ብለን ኮፒ እናደርጋለን አድሬሳችን፣ መተን እዚህ ጋር ፔስት እናደርጋለን። እዚህ ጋር መተን ፔስት እናደርጋለን። ከዛ ዌልካም ኢን አወር ሜታ ዶላር ጊቭ አዌይ ይላል። ኦኬ ዌልካም፣ ያው ጨረስን ማለት ነው። ባላንሳችን ስናደርግ ዜሮ ነው ቼክ ስታደርጉ፣ ምክንያቱም በሪፈራል ስለሚሰራ ማለት ነው። ዊዝድሮዋል ስታደርጉት 0.008 ኤፍቲኤም ይጠይቃል ኦር ፋንተም። ስለዚህ ሪፈራል ማድረግ አለብን። ሪፈር ስናደርግ ስንት ሰው ሪፈር ማድረግ አለብን? አትሊስት 8 ሰው፣ ምክንያቱም 0.001 የሚሰጥ ከሆነ ይሄንን 8 ለመድረስ 8 ሰዎች ማለት ነው። ስለዚህ ከዚህ ፊት እንደ ቶሞቼን ራውንድ 1 ራውንድ 2 ያየናቸው እንደማለት ነው። ስለዚህ በዛ መሰረት ኢቨን የባይናንስ ላይ ማለት ነው። ስለዚህ በዛ መሰረት በዚህ ሪፈራል ሊንካችን እዚህ ጋር ሪፈራል የምትላለች። ሪፈራል እንዴት ነው የሚሰራው? ሪፈራል ቺ ክሊክ ታደርጓትና ከዛ ሪፈራል ኮድ ይሰጣችኋል። የትኛው ይሄው ሪፈር እንዳልኩት ይሄንን ይሰጠኛል። የቴሌግራም ሪፈራል ኮዱን ኦር ሊንኩን ይሰጠኝና በዛ መሰረት ለሰው ስትልኩ ያ ሰው በዛ ክሊክ ሲያደርግ ይገባል ማለት ነው። ስለዚህ እኔ የተወሰነ ሪፈር አደረኩኝ። ባላንስ ቼክ ሳደርግ 0.009 ፋንተም ደረሰው። ዊዝድሮዋል ጠየቅኩኝ። ማክሲማም 0.02 ነው በአንድ ቀን ኦር በአንዴ ዊዝድሮዋል የሚደረግበትን። ሚኒማም ዊዝድሮዋል ደግሞ ይሄንን ነው 0.008። ስለዚህ 0.008 ዊዝድሮዋል ጠየቅኩኝ። ኦኬ ናው ፕሊስ ዌይት ኢት ቴክስ አፕ ቱ 9-10 ሀወርስ ፎር ሪሲቭ ዩር ይህንን ያወጣሁትን 0.08 የጠየቅኩትን እንዲደርሰኝ
9 እስከ 10 ድረስ ባለው ሰዓት ይጠብቅ መጠበቅ አለብሃለኝ አካውንት ላይ ግዲ እዚህ ጋር ስከሚገባ እጠብቃለሁ ማለት ስለዚህ ልክ አካውንት ላይ እንደገባ ፔመንት ፕሩፍ እዚህ ጋር ሲመጣ ወደ እናንተ ቀጥታ ስክሪንሾት አድርጌ Telegram ቻናል ላይ እልክላችኋለሁ ማለት ስለዚህ በዛ መሰረት የዛሬ ስራችን ሲምፕል የሆነ ስቴፕ ናት መስራት ብቻ ነው የሚጠበቀባችሁ ያው ራውንድ ምንድነው Phantom Giveaway እንግዲ ራውንድ 1 ይመስለኛል ይሄ ምክንያቱም ራውንድ 2 እስካሁን ድረስ አላገኘው ራውንድ 2 ሊመጣ ይችላል ላይመጣም ይችላል just ቶሎ ብለን ስራው መስራት ብቻ ነው የሚፈልግብን ስለዚህ በዚህ መሰረት የዛሬ ስራችን ጨረስን ማለት ነው አሁን ወደ ጊቭአዌይችን ንግባ ቶሎ ይያልቆ ነው ስራው ላይ ያልገባችሁ ሰዎች ግን ኮሜንት ማረጋችሁና አስረሱ ስለዚህ ቪዲዮውን ዲዩ ላይክ ያረጋችሁ ስለዚህ በዚህ መሰረት ያው ሊንኩን አምጥቼ ኮፒ አድርጌያለሁ ፊልተር አድርጌያለሁ አሁን ስታርት ብዬ ላስጀምርና እናስጀምረዋለን ያው ተሸላሚዎች ካሁን ጀምረን አሁን የመጀመሪያው ተሸላሚ አብዲ ደፋር ይላል እንግዲህ አብዲ ደፋር የመጀመሪያ ተሸላሚ ነው ራንደም ፒክ ላይ ተወሰነ ሎድ ያረገ ስለሚቆይብኝ ነበር ለት ይሆንኩት ኤኒዌይስ አሁን ላይ ስለሰራ መጀመሪያ አብዲ ኮፒ አድርጌ 10 TRX ለአብዲ ልክለታለሁ ማለት ነው እዚህ ጋር ሴንድ ብዬ 10 TRX ነው ብያቸዋለሁ ፔስት እዚህ ጋር 10 TRX ለአብዲ ኮንቲኒው ከዛ በኋላ እዚህ ጋር ኮንፈርም እስከምል ነው የሚጠበቀው ኮንፈርም ላለው አስር ቲአርክስ አካውንት ላይ ታገኛለህ ማለት ነው አብዲ ከዛ ያብዲ ሲንጨርስ ደግሞ ሁለተኛ ሰው ጋር እንሄዳለን ማለት ነው እንደምታዩት ያው ፔንድ ያረጋ ነው እስከሚጨርስ ድረስ አሁንኛው እዚ ሌላ አናዘር ዊነር ፒክ እናረጋለን በዛ መሰረት ደግሞ እዚ ጋር ሁለተኛ ሰው ትንሽ ስለው ነው ዌብሳይቱ ላይና ራንደምሊ ፒክ ያረጋ መሃል ላይ ትንሽ ይቆያል ከላይ ኖቲፊኬሽን ላከልኝ 10 ማይነስ እንዳረጋልኝ እዚ ጋር 10 እንደላከው ማለት ነው ይሄንን አብዲ ማለት ነው ሁለተኛው ደግሞ አምሳሉ ሙላት ይባላል ነገር ግን ምንም አይነት ጥያቄ ነው ጠየቀኝ እንጂ የኮሜንት አላስቀመጥኩም ስለዚህ ጃምፕ ላረግ ነው ሁለተኛ ሰው እየፈለግን ነው ሃጎስ በርሄ ስቲል ምንም አይነት ኮሜንት የለም የቲአርኤክስ ኮሜንት ለማን ነው ማለት አይደለስ ኮሜንት አላረክም ብታረግ ኖሮ እድለኛ ነበር አንተም ያለፈው ሰውም ልፍላችሁ ነበር እሺ አሁን ደግሞ ሁለተኛ ሰው እስካሁን አላገኘንም በስማማውንም የለም እንግዲህ አይ ዶንት ኖ ኮሜንት እና ጥያቄያችሁ አንድ ላይ ብታረጉት ጥሩ ነው ዮናስ ተካ ከሶሶ በኋላ ጃምፕ አርጎ ደረሰ ስለዚህ አይ ቲንክ ሶ ሙሉ መሰለኝ ኮፒ ለዮናስ 10 TRX ሴንድ ፔስት እዚህ ጋር 10 TRX ኮንቲኒው ከዛ በኋላ እዚህ ጋር ኮንፈርም ላለው 10 TRX ለዮናስም ተላከለት ማለት ነው ከዛ ሶስተኛ ሰው እንፈልጋለን አንዴ እቺኛው ኮምፕሊት አድርግልኝ እሺ ሶስተኛ ሰው ደግሞ ኮሜንት ፒከር ላይ ገብተን እንፈልግ ተሸላሚ ሶስተኛ ሰው ሃይሌ ኦኬ ምንም ኮሜንት የለም just ኮሜንት ነው አይ ሚን ዋሌት አድሬስ የለም ቲጂ ዲዜድ ምትል ሴት እንግዲህ የሴት ስም ነው ቲጂ አይደለ ያው ምግምት ሳይሆን ያው ሴት ነው ብዬ ነው እዚች ጋር ድረስ ኮፒ እናደርግና ለቲጂም 10 TRX እዚህ ጋር ሴንድ ፔስት 10 TRX ኮንቲኒው ያው አዳዲስ ሰዎች ናቸው እስካሁን ድረስ ደግሞ የደረሰው ሰው የለም ስለዚህ አሪፍ ነው ያው ሁሉም ጋር እንዲደረስ ነው ፈልገው እኔ አንድ ሰው ደግሞ እንዲደርሰው ያው ሌላው እድልም መሻማት ስለሚሆን አራተኛ ሰው ማን ሊሆን ይችላል አራተኛ ሰው አልቆመም ገና ነው መገናኛ መረጃ ምንጭ ገና ነው ስታክስ ላረጋ ነው እንጂ እየሰራ ነው ያለው ስለዚህ አራተኛ ሰው አኪ WT ይላል እንግዲህ ስላያዝክ አመሰግናለሁ ብለሃል ቀድመም ስለዚህ ላንተም ያው እንደሚደርሳው ቃል ማለት ነው ኤኒዌይስ ያው ቲንክስ ኦ አለቻታ እዚህ ጋር እንደ ኮፒ ስታረግ ስነ ስርዓት ኮፒ ካልተደረገ እዚህ እቺ ደግሞ ኦኬ ላይኛው አላስቀድም ታችኛው አላስቀድምና እስከ ኦ ድረስ ከዛቺ ከዛ በኋላ ኮፒ ማድረግ ነው እኔማ አመሰግናለሁ ኮሜንት ስላረከብኩ ያው 10 TRX ልኬልሃለሁ ያው አንዳንድ ስራዎች ላይ ታስጀምሩበታል ማለት ማይኒንግ በየቀኑ ክሌም ታደርጉበት ስለዚህ በዛ አትሊስት ሁለት ዌብሳይት ላይ በ5-5 TRX ገብተ ይሄን ልክላችሁ ያው ለስራው እንድትሰሩበት ነው መጨረሻ ዊነራችን አጃይባ ኡማማ ምናምን የሚል እንግዲህ ምን አይነት ስም ይሆን ኦር አልገባኝም ነው ቃሉ ግን ኤኒዌይስ ያው 10 TRX ለአጃይባ 10 TRX ለአጃይባ ሴንድ ፔስት 10 TRX ከዛ ኮንቲኒው
ከዛ ኮንፊርም ላለው 10 ቲአርክስ ለአምስት ሰዎች 10 10 እንደምታይት 1 2 3 4 5 አጃይባን ኤንዲንግ ላይ ነው ኮንፊርም እስከሚያርግ አንድ ሪፍሬሽ እናደርጋለን ያው ላከ ማለት በዚህ መሰረት ለአምስት ሰዎች 50 ቲአርክስ ጊቭ አወይ ላኩላችሁ ማለት ስለዚህ ምንድነው የምታደርጉበት ሌላ ስራ ላይ ስንገባ ያው ያለውን ስራ ላይ እየገባን ኢንቨስትመንት የሚያስፈልጋችሁ ቦታ ላይ ግማሹን አትሊስት ኢንቨስት ያደርጋችሁ ሰራላችሁ እንደዚሁም ቀጣይ ላይ ጊቭ አወይ መስጣቸው ምን እንደሆነ ባላቀም ያው እንደዚህ በዛ ያለ ነገር ለትንሽ ሰዎች ለመስጠት ነው እየሞከርካለሁት አንድ ሰው ላይ እንዲጠቅመው ትንሽ ነገር ለሁላችሁም ብሰጥ አሁን 5 5 አድርጌ ለ10 ሰው መስጠት ይችላል ግን ቪዲዮም በዛውም ይበዛል ሜቢ እንደዛ አርግልን የምትሉ ከሆነ ኮሜንት ታች ጻፉልን 5 5 ሰው ለ10 አርግልን የምትሉ ከሆነ እንደዛም ላደርግላችሁ ይችላል ቪዲዮ እንዳይረዝም በማለት ነው ኤኒዌይስ ያው በዚህ መሰረት ዛሬ ስራችን ጨርሰናል ያልኳችሁን ፋንተም ክሌም ታደርጉበትን ብዙ ሰው ሪፈር ስታደርጉ ነው ሞር ሪፈር ያደርገን ክሌም እናደርግ አትሊስት አንዷን ወጅዷን ለማድረግ ሞክሩ ስለዚህ በዚህ መሰረት ዛሬ ስራችን ጨርሰናል ቪዲዮ ከተመቻችሁ ላይክ ያደርጋችሁ እንዲሁም ጆይን አደረጋችሁ ኦል ቤተሰብ ሰብስክራይብ ያደርጋችሁ ደግሞ ሰብስክራይብ ያደርጋችሁ ዛሬ ቪዲዮአችንን በዚህ እንጨርሳለን በቀጣይ በሌላ ስራ እስከምንገናኝ ሰላም ሁኑልኝ ቻው ባይ ባይ